ሰላም ጤና ይስጥልን ውድ የአገሬ ልጆች፣ እንኳን በደህና መጣችሁ። እግዚአብሔር የተመሰገነ ይሁን፣ እኔ ደህና ነኝ። ዛሬ ስለ ግራፊክ ዲዛይን በደንብ እንወያያለን። በዚህ ቪዲዮ ስለ ግራፊክ ዲዛይን ምንነት፣ በብዛት ስለተለመዱ የግራፊክ ዲዛይን አይነቶች፣ እንዲሁም ምን ምን ሶፍትዌር መጠቀም እንችላለን ግራፊክ ዲዛይን የሚለውን እንወያያለን። ከዚህ በተጨማሪ አንድ ቀለል ያለ ግራፊክ ዲዛይን ሰርተን እሱን እንዴት ፕሪንት እና የግራፊክ ዲዛይኑ ዋጋ እንዴት መወሰን እንደምችል የሚለውን በዚህ ቪዲዮ ውስጥ እናያለን። ከዛ በፊት ለዚህ አስተማሪ የሆነ ዩቲዩብ ቻናል ቤተሰብ ያልሆናችሁ ቤተሰብ ትሆኑ ዘንድ በአክብሮት ጠይቃለሁ። ይህም ቪዲዮም እንደምትወዱት እርግጠኛ ነኝ። ላይክ በማድረግ ጀምሩት። ሀሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ እያልኩ አሁን ወደ ቪዲዮ እንሂድ። ግራፊክ ዲዛይን ማለት ኢሜጆችን፣ ከለሮች እና የተለያዩ ፎርሞችን ኮምባይን በማድረግ ለአይን ሳቢ የሆነ ነገር መፍጠር ማለት ነው። በብዛት የተለመዱ የግራፊክ ዲዛይን አይነቶች አንደኛው ቪዥዋል አይደንቲቲ ግራፊክ ዲዛይን ነው። ልክ እንደ ብራንድ የተለያዩ ኢሜጆችን፣ ከለሮች እና ሸፖችን ኮምባይን በማድረግ የራሱ የሆነ መለያ የመፍጠር ሂደት ቪዥዋል አይደንቲቲ ግራፊክ ዲዛይን ታይፕ ይባላል። የተለያዩ አይነት ታይፖች አሉ። ለምሳሌ እነዚህ እንደምታዩት እነዚህ ለአንድ ምርት እንደ መለያ የሚሆኑ ናቸው። ሁለተኛው ማርኬቲንግ ኤንድ አድቨርቲንግ ግራፊክ ዲዛይን፣ እነዚህ ደግሞ የአንድን ምርት ወይም ሰርቪስ ኮመርሻሊ ቢውልድ ለማድረግ የምንጠቀምባቸው የዲዛይን አይነቶች ናቸው። ለምሳሌ እንደምታዩት የተለያዩ ምርቶችን፣ መኪናውን ሳይቀር ኮንቴነሩን፣ እንደዚህ አይነቶችን በሙሉ። ከዚህ በተጨማሪ እንደዚህ አይነት የኢንሹራንስ ፔጆችን ምሳሌ ለማየት ያህል ፖስት ካርዶች አሉ፣ ፍላየሮች አሉ፣ ብሮቸሮች አሉ፣ የምግብ ሜኑ፣ የባንክ ቤት ካርዶች፣ እንደነዚህ አይነቶች ሁሉ ማርኬቲንግ ግራፊክ ዲዛይን ውስጥ የሚመደቡ ናቸው። ዩዘር ኢንተርፌስ ግራፊክ ዲዛይን የምንለው አንድ ነገር እንዴት ፍሬንድሊ መጠቀም እንደምንችል የሚያሳይ ለምሳሌ ጉግልን በዚሁ መልኩ ቪዥዋል ኢንተርፌስ አለው። ልክ በቀላሉ አንድ ሰው መጠቀም እንዴት እንደሚችል የሚያሳይ የዲዛይን አይነት ነው። ምሳሌ ብንወስድ ዌብ ዲዛይን ሊሆን ይችላል፣ ጌም ኢንተርፌስ ሊሆን ይችላል፣ አፕሊኬሽን ዲዛይን ሊሆን ይችላል። ለእነዚህ አይነቶቹ በዚህ ግሩፕ ውስጥ የሚመደቡ ናቸው። ሌላው ፐብሊኬሽን ግራፊክ ዲዛይን ወይም ዲጂታላይዜሽን እየሆነ ሲሄድ ፐብሊኬሽን እየቀነሰ ቢመጣም ለታዳጊ ሀገሮች ግን ፐብሊኬሽን አሁንም በደንብ እየሰራ ነው ያለው ማለት ነው። የተለያዩ አይነት በፕሪንት መልኩ የምናዘጋጃቸውን ፐብሊኬሽን ዲዛይን የምንላቸው ለምሳሌ ለመዘርዝር ያህል መጽሐፍቶች፣ አኑዋል ሪፖርቶች፣ ሌሎችም ካታሎጎቹ በዚህ ውስጥ የሚመደቡ ናቸው። ሌላው ፓኪንግ ግራፊክ ዲዛይን አንድ ምርት ለማሸግ ማሸጊያው ላይ የሚቀመጥ የግራፊክ ዲዛይን አይነት ፓኪንግ ግራፊክ ዲዛይን እንላቸዋለን። እንደነዚህ አይነቶቹም በዚህኛው ካታጎሪ ውስጥ የሚመደቡ ናቸው። ሌላው ሞሽን ግራፊክ ዲዛይን። ሞሽን ግራፊክ ዲዛይን ማለት በእንቅስቃሴ መልክ የሚያሳዩ ግራፊክ ዲዛይኖች ናቸው። ፊልም መግቢያ ላይ፣ ፊልም መጨረሻ ላይ ለምሳሌ ቪዲዮ ጌሞች ሊሆን ይችላሉ፣ ትሬለሮች ሊሆን ይችላሉ፣ ዌብሳይቶች፣ ሌሎችም እንደነዚህ አይነቶቹ በሞሽን ግራፊክ ዲዛይን የሚመደቡ ናቸው። ሰባተኛው ኢንቫይሮንመንታል ግራፊክ ዲዛይን አንድን አካባቢ የመንገዶችን ዳር ላይ የሚለጠፉ እንትኖች ሊሆን ይችላል፣ ስቴዲየሞች ጋር ያሉትን ነገሮች ሊሆን ይችላል፣ ቢሮ ላይ ሊሆን ይችላል፣ ሌላም ነገሮች ማሳመር ስራ ኤንቫይሮንመንታል ግራፊክ ዲዛይን እንላቸዋለን። ሌላው አርት ኤንድ ኢሉስትሬሽን ግራፊክ ዲዛይን ታይፖች ናቸው። የተለያዩ ዲኮር የማድረግ ስራ እነዚህ አርት ግራፊክ ዲዛይን ውስጥ የሚመደቡ ናቸው። ለምሳሌ ያህል ቲሸርቶች፣ ቪዲዮ ጌሞች፣ ቡክ ከቨሮች እንደነዚህ አይነቶች በሙሉ በዚህ ውስጥ የሚመደቡ ናቸው። አሁን ስምንቱን ኮመን ታይፕ ኦፍ ግራፊክ ዲዛይን ብለን አየን። ስለዚህ እነዚህን አይነት ዲዛይኖችን ለመስራት ምን አይነት ሶፍትዌሮች እንጠቀማለን? በብዛት የምንጠቀማቸው ሶፍትዌሮች ፎቶሾፕ፣ ስኬች፣ ኢሉስትሬተር፣ ኢንዲዛይን ሌሎቹም አሉ። አሁን ከነዚህ ዋና ዋና ሶፍትዌሮች ውስጥ በአዶቢ ፎቶሾፕ እንዴት ዲዛይን ማድረግ እንደምንችል አሳያችኋለሁ። በደንብ ተከታተሉ። ከዛ በፊት ስለ አዶቢ ፎቶሾፕ ቱቶሪያል ስለሰራሁለት ሊንኩን ፈርስት ኮሜንት እና ዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ። እሱም ማየት ትችላላችሁ። አሁን እንዴት አንዱን የግራፊክ ዲዛይን ታይፕ መስራት እንደምንችል እናያለን። ይህ የግራፊክ ዲዛይን ታይፕ ቀለል አድርገን ከቢዝነስ ካርድ እንጀምር። ቢዝነስ ካርድ እንዴት መስራት እንደምንችል እናያለን ማለት ነው። መጀመሪያ አዶቢ ፎቶሾፕ እንከፍታለን። ከዛ ኒው ፋይል እንላለን እንደተለመደው። ከዛ ታይትል ኔም እናርገው ቢዝነስ ካርድ ብዬ ኔም ልስተው። ከዛ የቢዝነስ ካርድ ዊድዝ ከ3.5 ሁለት ሄት ኢንች በኢንች መሆኑን ቼክ አድርጉት። በኢንች ካልሆነ እዚህ ላይ ስህተት ስለሚኖር ማለት። ከዛ ሪዞሉሽን 300 ነው። ፒክሴል ፐር ኢንች መሆኑን ቼክ አድርጉ። ሬድ ግሪን ኤንድ ብሉ ከለር መሆኑን ካወቃችሁ በኋላ ክሬት እንበለው። ከዛ ከላይ ያለችዋን ስታይሏን እዚህ ጋ የግራዲያንት ስታይል መርጠን ማስቀመጥ እንችላለን። ከዛ ባክግራውንዱን አንሎክ እናደርገውና ችን ክሊክ አድርገን የተለያዩ ግራዲያንት ስታይል በዚህ መልኩ በምንፈልገው መልኩ መቀየር እንችላለን። እስኪ ይህን ሌላ ልቀይረው። ይህን እስኪ ይሄ ያምራል።
ከዛ በኋላ ሼፕ ውስጥ ገብቼ ፖሊጎን ድራው ላድርግ ኦኬ አሁን ፖሊጎኑን እንዲድራው አደረው ከዛ ሙቭ ላርገውና ወደ ዳር ሙሉ በሙሉ እንዳይታይ ይሄን ከለር ፊል ላርገው ከዛ ወደ ዳር ሙቭ ላርገው ወደዛኛው በኩል ብቻ እንዲታይልኝ ከዛ ሌላኛውን ክፍልም ለዚህ ጎተት አርጌ ሰፋ ላርገት ይሄን ሳፕ ላርገው ደዋለ ኦኬ እንደዚህ ካስቀመጥኩ በኋላ አሁንም ሌላ ትራያንግል ልጨምር እስኪችን ትራያንግል እዚህ ጋር አስቀምጥ አሁን ሰፋ ላርገትም እንደዚሁ ከዛ ራቅ አርገን ስንይዘው እንዲህ ሰርክል ዞር ማድረግ እንችላለን ሌላ ትራያንግል እንዲሁ አስገባለሁ ከዛ ይህንም ሰፋ ላርገውና ቦታውን አጅስት ላድርግ ኦኬ ከዛ በኋላ ሰርክል ደግሞ ልጨምር ሰርክል አንድ ጨመርኩ ሁለት ሰርክል ሌላ አንድ ሰርክል ልጨምር ሰርክል አሁን ትራያንግልም ሰርክልም አስገባው የአማረ ሻፕ ለመፍጠር ጥረት እያደረጉ ነው ያሉት ኦኬ ከዛ በኋላ አጅስት ላርጋችሁ ሰርክሎችን ቦታ ከዛ ምንድን ነው ማድረገው እያንዳንዱ ላይ ሄድና ቦታውን እንደገና አጅስት ላርጋችሁ እነዚህን ትራያንግሎችን ያው ሺፍትን ተጭናችሁ አንዱን ጎን ብቻ ወደ ላይ ሳብ ማድረግ ትችላላችሁ ከዛ ኤፌክስን ተጭን ይሄን እስኪ ስትሮክ ልስጥ ዩቲ ስትሮክ ታይፑ አሁን አውትሳይድ ነው ያለው ኢንሳይድ ሳደርገው እንደዚህ ይቀየራል ከዛ ከለር ታይፑ ልምረጥ እስኪ ከለር ታይፑ ቢጫ ቢሆን ይሻላል ኦኬ እዛው ላይ ልበለውና ስኬሉን እስኪ አይ ጠበብ ቢል ይሻላል ሰፋ ሲል አያምር ሌሎቹንም በተመሳሳይ እንደዚሁ ስትሮክ ሰጣለሁ ኦኬ ለእያንዳንዱ ሸፕ ስትሮክ ከዛ ቦታውን አጅስት ላድርግ አሁን እንደዚህ አጀስት ካረኩ በኋላ ሰርክሏንም ስትሮክ ልስታት ስትሮክ ለምስተት ኤፌክስን ክሊክ አርጋችሁ ፎቶን ኤፌክስ ብላችሁ መግባት ነው ከዛ ፊል ታይፑን ግራዲየንት ላድርገው ከዛ ግራዲየንት እሱን ክሊክ አድርግና እስኪ የተሻለ ግራዲየንት ታይፕ ልምረጥለት ይሄ ወደ ላይ ላርገው በደንብ እንዲታይ ይሄ የተሻለ ነው ስለዚህ ኦኬ ልበለው ከዛ ሌሎቹንም በተመሳሳይ እንደዚህ ስትሮክ ልስታቸው ሌሎቹን ሰርክሎች ስለዚህ እያንዳንዱ ስትሮክ ከሰጠው በኋላ አንድ ሬክታንግል ሲጋድረው ላድርግ መሀሉን እንዲያጠፋልኝ ከዛ የዚህን ፊልም ልቀየርለት ከለር ታይፑ ይሄኛው ፊል ታይፕ ጥሩ ነው ከዛኛው ጋር መሳሰለው ከዛ ስትሮክ ኤፌክስ ልጫና ስትሮክ ላይ ሊድ ለዚህም ስትሮክ ልስታ ከለር ላድርገው ግራዲየንቱ የሰርክሎች ነው ይህን ከለር ካደረኩ በኋላ ይህን ኦኬ ያልኩ ከዛ እስኪን ይሄን ኦኬ ይህን እሺ ይሁን ከዛ ቦታችሁን አጅስት አሬንጅ ላድርግ አሁን እንደዚሁ አደረኩ ከዛ ሌየሩን እስኪ ግራዲየንት ለምን አልቀየርለትም ሌየሩን ኤፌክስ ብዬ ልጫንና ግራዲየንት ስታይል ነው እዚጋ ያስመርጠናል ፐርፕል ውስጥ ልግባ እስኪ ይህኛው ታይፕ እንደዚሁ ልምረጣቸውና ግራዲየንት ከለሮች ልቀየር ኦኬ አሁን የላይኛው በኩል በደንብ እንትን እንዲ ይህን ክሊክ ላድርገው ድጋሚ ችኛዋን ሳፕ ላድርጋት የታችኛዋን ሳፕ ላድርጋት ከዛ ከለር ያስመርጠናል ይኸው እንደዚህ ሳፕ አድርገን ከዛ ከለር እዚህ ላይ ለምንመርጠው ልክ የመጀመሪያው እንዲሰራ ከዛ ችን ከለር ሌላ ደመቅ ያለ እስኪ ልጨምርበት ደመቅ ያለ ከዛ ከላይ ክሊክ ላድርገው ነው ይሄን ኦኬ ልበለው ኦኬ አልኩት አሁንም ኦኬ ልበለው ግራዲየንቱ ከነበረው ወደዚህኛው ቀየርኩት ያምራል ከዛ በኋላ ቴክስት ልጨምር ቴክስት ላይ ልሄድና ሆሪዞንታል ቴክስት ላድርግ የመጀመሪያው እዚህ ጋር መሆን ያለበት የድርጅቱ ስም እና የሥራ ፖዚሽን አብሮ ማስቀመጥ ያስፈልጋል ስለዚህ እዚህ ጋር ቴክስት ልጻፍ ኮንትሮል ፕላስ ኤል አርግና ቴክስት ኔም የድርጅቱ ኔም ነው እዚህ ጋር መቀመጥ ያለበት ከዛ በኋላ ሌሎቹንም ቴክስቶች እዚህ ጋር እናስቀምጣለን ስልክ ቁጥሩ ሊሆን ይችላል እዚህ ላይ የሚቀመጠው ከዛ በኋላ ኢሜይል እዚህ ጋር እናስቀምጥ ከዛ የሥራ ቦታው የት ጋር ነው አድራሻ አድሬስ ወይም ደግሞ ሎኬሽን ብለን ማለት እንችላለን ከዛ የማዕከለኛዋን ደግሞ ሎጎ የድርጅት ሎጎ የሚቀመጥባት እናደርጋት ዙሪያውን ደግሞ ያለውን የተለያዩ ፒክቸሮችን ማስቀመጥ እንችላለን ቴክስቱንም ስትሮክ መስጠት አለብን ይህን ሴሌክት ላድርገውና ክሊካር ኔም የሚለው ጋር ክሊክ ላር ከዛ ኤፌክስ ላይሄድና ስትሮክ ልምረት እንዲሰፋ ሲልስ አይ ጠበብ ሲል ያምራል እንደዚሁ ላድርገው ከዛ ይሄ ኦኬ ልበል ሌሎቹን እንደዚሁ ስትሮክ ሊስት ይችኛውን ከለር ቀየርኩ የታችኛውን እንደዚህ ስለዚህ ስትሮክ
ለእያንዳንዱ ጽሑፍ ሰጠው ማለት ነው። ተመሳሳይ የሆነ ስትሮክ እንዳይላይ ዩኒፎርሚቲ እንዲኖረው። ከዛ በኋላ እንደዚሁ ከሰራን በኋላ ፋይል ውስጥ ገባና ሴቭ አዝለዋለሁ። በሌላ ጊዜ ኢዲት ለማድረግ ከፈለግ ሴቭ አዝለውና አዝ ፎቶሾፕ ብዬ ነው ሴቭ ማድረገው። ፒክቸሯን ብቻ ከፈለግ ፋይል ውስጥ ገባና ሴቭ ኤኮፒ ለዋለሁ። ከዛ ታይፑን መርጥለታለሁ ጄፒኢጄ ፎርም በዚህ መልኩ ሴቭ ላድርገው። አሁን ኳሊቲ ነው 12 ሲኖረው ማክሲመም ኳሊቲ ነው ያለው። ኦኬ ነው። ሴቭ ካረጉት ቦታ ውስጥ ልግባና ያው ቢዝነስ ካርድ ነው የሚል ቢዝነስ ካርድ ይሄን ልክፈተው። በላ ጊዜ ኤዲት ለማድረግ ነው በፎቶሾፕ ፎርም ሴቭ አስያልኩት። ከዛ ይሄን መርጅ ቪዚብል ላድርግ ባንድ ላድርጋቸው እንዳንድ እንዲንቀሳቀሱልኝ። ከዛ በኋላ ፋይል ውስጥ ልግባና ኒው ለበል ፕሪንት ማድረግበትን ፔፐር ልምረጥ። ፕሪንት ላይ በኤፎር ነው ፕሪንት ማድረግ እንፈልገው። ይኸው ኤፎር። ከዛ ክሬት ስለዋለሁ ከዛችን ያዋን ጎተት ላርጋት ወደታችን እንደዚሁ። ከዛ ይህን በሙቭ ቱል እንደዚሁ ኮፒ ያረኩት። ከዛ ይህን ክሎዝ ልበለው እንደዚህ ቦታ እንደዚህ ልስጠው። ይችኛዋንም ኮፒ ላርጋት አልትን በመጫን ኦልሬዲ ኮፒ ያረኳት። አልትን ተጭናችሁ ሙቭ ማድረግ ነው ኮፒ ለማድረግ። እስኪ ቦታ ኦኬ፣ ቦታውን በዚህ መልኩ ፕሌስ አረጉ። ይህንም በዚህ መልኩ ወደ ዳር ላርገው ሲቆረጥ እንዳያስቸግረኝ ነው። አሁን አልትን እየተጫኑ ሌሎችን ኮፒ ላድርግ። ልክ እንደዚህ አድርጌ በአንድ በኩል አምስት በአንድ በኩል አምስት አስር ቢዝነስ ካርድ ሰራሁ ማለት ነው። ከዛ ቦታችሁን በደንብ እንዲቆረጥ አጀስት ማድረግ አለባችሁ። መሀል መሀል ላይ ለመቁረጫ ቦታ መተው አለባችሁ። አሁን በደንብ ቦታው አሬንጅ ሆኗል። ከዛ በኋላ ፋይል ውስጥ ገባና ሴቭ የኮፒ ለዋለሁ። ፕሪንት ብዬ ሴቭ ላርገው። ፎርማቱን በጄፒጂ ፎር ሴቭ አልኩት። ኳሊቲው በደንብ እንዲኖር 12 ነው በቂ ነው። ከዛ ይህን እስኪ ከፍተን እንየው። እንደዚህ ከፍተን ስናየው አሪፍ የሆነ በአንድ ኤ4 ፔፐር 10 ስለዚህ በጣም የሚያምር ቢዝነስ ካርድ በቀላሉ ዲዛይን አደረጉ ማለት ነው። ስለዚህ እናንተን ማድረግ ያለባችሁ ለአንድ ኤ4 ፔፐር ምን ያህል ፕሪንት ዋጋ ይጠይቁኛል የሚለውን ካሰባችሁ በኋላ አንድ ኤ4 ፔፐር ይህን ያህል ከያዘልን ብላችሁ ካልኩሌት አድርጋችሁ ዋጋውን መነጋገር ትችላላችሁ፣ ዲዛይን ስታደርጉ ፕሪንት ለሚሰሩት ማለት ነው። ስለዚህ በዚህ መልኩ በቀላሉ ዲዛይን ካደረግን በኋላ በኤ4 ፔፐር ፕሪንት ማድረግ እንችላለን። በቀጣይ ሌሎችን ታይፕ እንዴት ዲዛይን ማድረግ እንደምንችል እንወያያለን። ለምሳሌ ይሄንን ያሁን የሰራ ነውን ሙቭ ከምትለው ላይ አርት ቦርድን ክሊክ በማድረግ አርት ቦርድ ቱል፣ ከዛ ይህን ሼድ ላድርግ ሙሉ በሙሉ። ከዛ ፕላስ ስንለው ወደ ጎን ሌላ እንትን ጨምርና ከበር ማለት የሚታጠፍ ወረቀት አይነት ለመስራት የሚያገለግለን ነው። እንደነዚህ አይነት ጠቃሚ የሆኑ ነገሮች እንሰራላችኋለሁ። ከዛ ባክግራውንዱን ማመሳሰል ትችላላችሁ። ስለዚህ በዚህ መልኩ ከፊትና ከኋላ ፕሪንት የሚደረግ ከሆነ በዚህ መልኩ መስራት ትችላላችሁ። ለቀጣይ የተለያዩ አይነት ዲዛይኖች መስራት እንዴት እንደምንችል እንወያያለን። ስለዚህ ለዛሬ መወያ ሀሳብ እያመጣሁት ይህን ይመስላል። ሰፋ ባለ መልኩ ጥንትና ርዬ ግራፊክ ዲዛይን ምንድነው፣ ምን አይነት የግራፊክ ታይፕ ዲዛይኖች አሉ፣ ከዚህ በተጨማሪ እንዴት ቢዝነስ ካርድ መስራት እንችላለን፣ ከዛ እንዴት ፕሪንት ማድረግ እንችላለን፣ እንዲሁም ዋጋው እንዴት መወሰን እንችላለን የሚለውን እንዳያችሁ ተወያይተናል። እንደወደዳችሁ ተስፋ አድርጋለሁ። እስካሁን ላይክ ያላደረጋችሁ ላይክ አድርጉት። ሀሳብ አስተያየት ወይም ጥያቄ ካለ ኮሜንት ላይ አስቀምጡልኝ፣ ለእኔ ያበረታኛል። ቤተሰብ ያልሆናችሁ ግን በድጋሚ ልጠይቃችሁ ሰብስክራይብ አድርጉ። በሌላ ጠቃሚ ቪዲዮ እስከምንገናኝ ሰላም ለእናንተ ውድ ሀገር ልጆች፣ መልካም ቀን።